ክብራትና ክብራን እንደሰነበታችሁ ለጻፈ ትምህርት ድድ የምንገልጽበት ፕሮግራማችን ጀምሯል። ሰብስክራይብ በማድረግ አብሮነታችሁን እስከመጨረሻው ትገልጹልን ዘንድ ስንጋብዛችሁ ላይክና ሼር ማድረጋችሁንም አትዘንጉ በማለት ጀምረው የኤዥያዊ ተዋገር ማሌዥያ ኦፈር ያደረገላችሁላችሁን የ25 ኢንተርናሽናል ስኮላርሺፕ ባችለርና ማስተርስ እንዲሁም ፒኤችዲ ዲግሪ ፕሮግራም ላይ ይዘንላችሁ ቀርበናል። የማሌዥያ ጋቨርመንት አላማው increase ማድረግ enrollment higher learning institution ስኩሎችን ማለት አክሰስ ሁሉም የዓለም ሀገር አክሰስ ማድረግ እንዲችል የማሌዥያ ዩኒቨርሲቲዎች ደግሞ ተማሪዎችን ራንክሊ በመቀበል ቶፕ ዩኒቨርሲቲዎችን በዓለም መፍጠር ነው አላማው። ስለዚህ ቶፕ 25 ዩኒቨርሲቲ ከሚባሉ ኤዥያ ውስጥ ከሚገኙ ቶፕ 25 ውስጥ የሚገለጽ ሲሆን በዓለም ላይ ደግሞ ግሎባሊ 100ኛ ላይ የደረሰ ነው። ስለዚህ ሁለት ዩኒቨርሲቲዎችን በቶፕ 100 ዩኒቨርሲቲዎች ሊስት ላይ ያስመዘገበ ሲሆን አራት ዩኒቨርሲቲዎች ደግሞ ከቶፕ 200ዎችን ግሎባሊ ያስመዘገበ ሲሆን በ2025 ማሌዥያ ኦፈር አርጋላችኋለች። ይህም የተለያዩ 6 ዩኒቨርሲቲዎች የወጡት ነጻ የትምህርት እድል ይዘንላችሁ ቀርበናል። ተከታተሉን ዘንድ ከአክብሮት ጋራ ስንመለከት ማሌዥያ ኦፈር ያረጋችላችሁ ሎ ኮስት የሚጠይቁ ሃይር ኤጁኬሽን ነው ማለት ነው። ለትምህርትም ለመኖርም ሎ ኮስታቸው ሎ ነው፣ ማንም ሰው አፎርድ ማድረግ ይችላል የሚለውን ያወጣችበት ነው ማለት ነው። በነገራችን ላይ ስኮላርሺፕ ፉል እያደረጉ አይደለም ከረንትሊ አብዛኞቹ ዩኒቨርሲቲዎች ፉድ እየሰጡ አይደለም። አሮን ኖ ዋይ ዘ ሪዝን ቢሃይንድ ግን ስታተሱን ለየፋሚሊ የኢኮኖሚ ስታተስን ለና የባንክ ስቴትመንት ላይ ያሉ ነው ያሉት። ስለዚህ you have to be careful ስታመለክቱ ምንም አይነት ነገር አይጠይቅም ሳይሆን ቪዲዮውን በደንብ አዳምጣችሁ ቢሆን የተሻለ ነው ማለት ነው። የመጀመሪያው MIS ስኮላርሺፕ ማሌዥያ ነው። MIS ስኮላርሺፕ ኦፈር ያደረገው ማሌዥያ ሚኒስትሪ ኦፍ ኤጁኬሽን እና በገቨርንመንት ነው። ስኮላርሺፕ ኢንተርናሽናል ተማሪዎች ነው። ስለዚህ ይሄም የፐርፐዙ ማስተርስ እና PhD ፕሮግራሞች ላይ ፐብሊክ ዩኒቨርሲቲ ላይም ስለዚህ ILTS አይጠይቅም። ለማመልከትም አፕሊኬሽን ፊም አይጠይቅም። ብታመለክቱ ተጠቃሚ ትሆናላችሁ ማለት ነው። ሌላ ደግሞ MTCP ስኮላርሺፕ ማሌዥያን ቴክኒካል ኮርፖሬሽን ነው። ይህ የማሌዥያ ቴክኒካል ኮርፖሬሽን ፉሊ ፈንድ ስኮላርሺፕ ነው የሚገልጸው። ይህም ከዲቨሎፒንግ ኬንትሪ እኛ ዲቨሎፒንግ ኬንትሪ ስለሆነን ከኛ የሚሄደው ነው ማለት ነው። ቲዩቴሽን ፊም ከበር ያድርግላችኋል። እንዲሁም ደግሞ የፕራይቬት የሆነ መንዝል ስቲፈድ ፕሮቫይድ ያድርግላችኋል ማለት ነው። የተለያዩ የመጽሐፍ የምንውጮችን ነው። ሌላ ደግሞ ዩኒክሊ ብሪቲሽ ማሌዥያ ስኮላርሺፕ ነው። ይህ የኢንስቲትዩሽን ሲኪንግ የሚያደርገው ግራጁዌት ሪሰርች አሰስመንት ነው። ይህም መንዝል ስቲፈዱ የሚሰጣችሁ ለፕሮቫይድ የሚያደርገው ለሁለት ዓመታት ነው። ለማስተርስ ሲሆን ፒኤችዲ ሲሆን ደግሞ 3 ዓመት ነው ማለት ነው። ስለዚህ ዴድላይኑ አፕላይ የምታደርጉት 31st ኦፍ ጁላይ 2024 ላይ ነው። ስለዚህ አሁን ጁላይ ላይ ነን ያለ ነው። ስለዚህ ከመድረሱ በፊት ሲቪያችሁ እና ፖርትፎሊዮን በኢሜይል አድሬስ ነው የተጠቀሰው። ኢሜይል አድሬሱን አስቀምጠላችኋል። በዛ ኢሜይል አድሬስ ትልኩላችኋላችሁ ማለት ነው። ሲቪያችሁ እና ፖርትፎሊዮ ነው የምትልኩት ማለት ነው። ምክንያቱም ሪሰርች ስለሆነ ሌላው ደግሞ የዩኒቨርሲቲ ኦፍ ማሌዥያ ስኮላርሺፕ የግራጁዌት ሪሰርች ነው። ይህም ፉሊ ፈንድ የሆነ ሲሆን የወር ገንዘብ ይሰጣቸዋል። ይህም ፖርትፎሊዮ እና ሲቪ እንዲሁም ዋን ፔጅ ፕሮፖዛል ያስፈልገዋል። የማመልከቻ የምትልኩበትን የኢሜል አድሬስ አስቀምጥላችኋለሁ። አምስተኛው ዩኒቨርሲቲ ኦፍ ማሌዥያ ነው። ኢንተርናሽናል ስኮላርሺፕ ነው። ይሄ ዩኒቨርሲቲ ኦፍ ማሌዥያ ኢንተርናሽናል ስኮላርሺፕ ፐብሊክ ዩኒቨርሲቲ ነው። ኦልደስት ዩኒቨርሲቲ ነው። ኦፈር ያደረገላችሁ ባችለር ማስተርስና ፒኤችዲ ነው። ስለዚህ የመጀመሪያ ዲግሪ ተማሪዎች እዚህ ላይ ማመልከት ትችላላችሁ ማለት ነው። የማመልከቻ ሊንኩን ዲስክሪፕሽን ቦክስ ላይ ገልጽላችኋለሁ። ሌላው ደግሞ የዩኒቨርሲቲ ኦፍ ማሌዥያ ዩኒቨርሲቲ ታክሊካ ማሌዥያ ሜሌካ የሚባለው ነው። ፖስት ግራጁዌት ኦፖርቹኒቲ አክቹዋሊ ፕሮጀክት ነው። ፕሮጀክት ታይሉ ታይትልም ሰጥቷቸዋል። ዲቨሎፒንግ ኢን ትራንስፎርሜሽን ሄልስ ኢንዴክስ ዩዚንግ ዘ ቢሌቨል የሚል ነው። የፊዲንግ ፎርዋርድ ናቹራል ኔትወርክ ነው። ሶ የሰጣችሁን ታይትል ተጠቅማችሁ ፕሮጀክት ትሰራላችሁ። ሪኳየርመንቱ ለባችለር ዲግሪ ነው። ኢን ኤሌክትሪካል እና ኤሌክትሮኒክስ ኢንጂነሪንግ፣ ሶፍትዌር ኢንጂነሪንግ፣ አይሲቲ እና ሪሌትድ የሆነ ተማሪዎች ነው። ኪሙሌቲቭ ጂፒያችሁ 2.75 ነው። ቤኔፊቱ መንዝል ያለውን ሳለው ይህም
ሁለት ሶስት መቶ አካባቢ የእነሱን ሀገር ፍራንክ ይሰጣቸዋል። ለሁለት ዓመታት ሰፖርት የሚያደርጋችሁ ሲሆን የምትልኩበትን አካውንት አሚን ኢሜል አድሬስ ስላስቀመጠ ኢሜል አድሬሱን እና ሲቪያችሁን አንድ ላይ ያርጋችሁ በዛ ኢሜል ትልካላችሁ። ስለዚህ ፕሮጀክት ታይትሉን ልብ ብላችሁ ማየት ይጠበቅባቸዋል። የፕሮጀክት ታይትሉን ተጠቅማችሁ ነው ሪሰርች ሰርታችሁ የምትልኩላቸው። ስለዚህ ይህንን መሰረት በማድረግ ታመለክታላችሁ ማለት ነው። የእያንዳንዱን በዩኒቨርሲቲውን ርዕስ እና የምታመለክቱበት የምትልኩበትን ኢሜል አድሬስም ጭምር እንዲሁም ሊንክ ካለ ሊንኩን ጭምር እኔ ያስቀምጥላቸዋለሁ። ቴሌግራም ቻናላችን ተከታተሉ። የቲክታክ አካውንታችንም ፈለው አድርጉ። አብሮነታችሁ ስለገለጻችሁልን እጅግ አድርገን እናመሰግናለን። አመልካቾች መልካም እድል።